አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ ለቱን ዘገባዎቻችንን ከዚህ እንደሚከተለው ማሰማት ጀመርን። አበይት ነጥቦቹን በግድሚያም በትግራይ በፋመርዶ የተነገረ መሆኑን ተከትሎ ክልሉ ከባድ ሀዘን ላይ ነው። ፓትሪያርክ አቡነ ማቲያስ ሽበትና ክህነት የማይከበርበት ዘመን ላይ ደርሰን ለዚህ በቃን ብሏል። አቶ ጌታቸው ረዳ ደግሞ ከታሪክ ያልተፋቅነው በሞት ወገኖቻችን ነው ሲሉ ገልጸውታል። በአዲስ አበባ በቤተክርስቲያን ውስጥ ለእዝም የተሰባሰቡት ደግሞ እንዲበተኑ ተደርጓል። ይህንን ጉዳይ በስፋት እንመለከተዋለን። በፋኖ ታጣቂዎችና በልጽግናው መንግስት መካከለ የስረኞች ልውውጥ መደረጉ ተሰማ። በአማራ ክልል በተለያዩ አካባቢዎች የሚደረገው ውጊያ አሁንም እንደቀጠለ ነው። በሌላ በኩል የበልጽግናው መንግስት በአማራ ክልል ህዝቡ ከኔ ጎን መቆሙን አስመስክሯል ብሏል። የክልሉ ነባራዊ ሁኔታ የተመለከተ ጥንቅር አዘጋጅተናል። ጠቅላይ ሚኒስትሩ የቀይ ባህርና ወደብን አስመልክተው ያደረጉት ንግግር ተከትሎ የተለያዩ ምላሾች እየተሰጡ ነው። ፕሬዝዳንት ኢሳያስ አፈወርቂ መልእክተኞቻቸውን ወደ ግብጽ ካይሮ ልከው ለፕሬዝዳንት አልሲሲ ደብዳቤ አድርሰዋል። አምባሳደሩ ደግሞ የኢትዮጵያ ፓርላማ በኤርትራ ላይ ጦርነት አውጆ ነበር የሚል ማብራሪያን ሰጥቷል። ሰሙታላችሁ። በጉራጌ ዞን የሳት ላፊት አወጀም። በዞኑ በተከሰከሰ ግጭትን በርካቶች ለጉዳት መዳረጋቸው ተሰምቷል። ሌላኛው መረጃችን ነው። የእስራኤል ሐማስ ጦርነት አሁንም እንደቀጠለ ነው። ከፍልስጤማውያን ጎንነን የሚሉ ሰልፎችም በዓለም የተለያዩ ሀገራት እየተደረገ ይገኛል። በሌላ ዜና ሰሜን ኮሪያ ከፍተኛ መጠን ያለው የጦር መሳሪያ ለሩሲያ ሰጥታለች በሚል አሜሪካ ከሳለች። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። በትግራይ በፋመርዶ የተነገረ መሆኑን ተከትሎ ክልሉ ከባድ ሀዘን ላይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማቲያስ ሽበትና ክህነት የማይከበርበት ዘመን ላይ ደርሰን ለዚህ በቃን ብሏል። አቶ ጌታቸው ረዳ ደግሞ ከታሪክ ያልተፋቅነው በሞቱት ወገኖቻችን ነው ሲሉ ገልጸውታል። በሰሜን ኢትዮጵያው ጦርነት የተሰው የቀድሞ የትግራይ ኃይሎች አባላት ከማይጨው እስከ መቀለ ከሽረ እስከ ሽራሮ በሁሉም የክልሉ አካባቢዎች መርዶ እየተነገረ ይገኛል። በየቦታው ድንኳን ተተክሏል። የሀገር ሽማግሌ የሃይማኖት አባትና ሲሰው የነበረ ጓደኛ የተውጣጡበት ኮሚቴም በየመንደሮቹ እየገባም መርዶን ይነግራል፣ የምስክር ወረቀትም ያስረክባል። በክልሉ የጧፍ ማብራት፣ የህልና ጸሎት፣ በእምነት ተቋማት ፍትሃትና ዱአው እየተደረገ ነው። በአንዳንድ ትናንሽ ከተሞች በሺዎች ጭምር መርዶ የተነገረባቸው አሉ። በየቦታዎቹ ከዛው ደሜ ጦርነት የተረፉት በመራር ሀዘን እርማቸውን ሲያወጡም ተስተውሏል። አቶ ጌታቸው ረዳም በታሪክ ሲጠራቀም የመጣ የጥፋት ማዕበል እላያችን ላይ ፈሷል ብሏል። የሁለት ተቃራኒ ሐሳቦች ትግል ነው ያደረግነው። በታሪክ የማይስማሙ ኃይሎች እንኳን እኛን ለማጥፋት አብረው አበሩብን። ከታሪክ እንድንፋቅ ነበር ህልማቸው። ሁላችን ሞተን የሚዘክር እንኳን እንዳይኖር ነበር እቅዳቸው። እኛስ ምን ስላደረግን ነው ይህ ሁሉ የመጣብን ብለን ራሳችንን መመርመር አለብን። በየትውልዱ ዜጎቻችንን እየገበርን መቀጠል አንችልም በማለት ተናግሯል። እንደ ምዕራብ ትግራይ ልጅ፣ እንደ ማዕከላዊ ትግራይ ልጅ፣ እንደ ደቡብ ትግራይ ልጅ፣ እንደ ህወሓት፣ እንደ ባይቶና፣ እንደ ውናት አልገደሉንም። እንደ ተጋሩ ሊያጠፉን የሚችሉትን አድርጓል። እኛም እንደ ተጋሩ መክተናል። በጀግኖች ሰማዕታት ህልውናችን ጋድ ሆኗል ሲሉም አክሏል። ፓትርያርክ አቡነ ማቲያስ በበኩላቸው ይህ እንዳይመጣ ብዙ ተማጽኖ ስናቀርብ የነበረ ቢሆንም ሽበትና ክህነት የማይከበርበት ዘመን ላይ ደርሰን ለዚህ ሀዘን በቅተናል። ዛሬ በትግራይ ክልል የማይለቀስበት ቤት የለም። የተሰዉት ልጆቻችን በህይወተ ስጋ ኖሮ ቢሆን ብዙ ታሪክ መስራት ይችሉ ነበር። በሀዘን የተጎዳችው እናቶችና አባቶች ይህ ቢሆን ኖሮ እያላችሁ ራሳችሁን እንዳትጎዱ፣ የእናንተ መጎሳቆል የሞቱትን ቀና ያደርግምና ልባችሁን እንድታበረቱ እናሳስባለን። ምክንያቱም መቃብር መጨረሻችን ያልሆን የትንሣኤ ህዝብ ነን ሲሉ አክሏል። የትግራይ የሃይማኖት አባቶችም ተመሳሳይ መልእክት አስተላልፏል። ሞት ወድቀህም ታመህም ልትሞት ትችላለህ። የእነርሱ ሞት ግን ለዓላማ ነው። እነርሱ ሞተው እኛ ቆመናል። አሁን ላለው ለህዝባችን፣ ለማንነታችን፣ ለእምነታቸው የከፈሉት መስዋዕትነት ነው እንዳንጠፋ የከፈሉት ዋጋ። ገነት መንግሥተ ሰማያት ይወርሰናል።
بدي سببا يبيس وچاچون موت مردو تنگراچو للكسو ودى بولي مدهانيالن بيتا كرستياني تغوازو يتغرأي تولا جوج اندي بطانو مدرگاچونم سمتنال يدبرو اندست باباريم يوي زرادان چابي بياستدادر كدبرو آسوت واچو بلو مازازون اند تنگرونو يگلزو لن بلزق ناو بيت سبو چاچوني گدل باچو ايتيو بياوين آهوندگ مولك سواچون کلکلواچوال وداتو چالك اللو ناتو چالك سالو بيتو چميود مالو يالو مريو چندالو تم منوراك ياچو درس سراويتا چول يقو يبق البن براحشو عقاجيو جهلو چم تاقزو يدر رقو تيرس برست قرناد يميالك سناتو چن يالاقو تاتو چن اسمل كتول باتقرا يتقدلو تو تاتو چ بچاي دلوم لحاقر بمسرات دمياشو نيقفو يقر موبال سلطانات جمرنجي سيو مسفن اسمل لاش ولد سلاسي زرايا سكدو من نالي لوش ميمي تاقصو ناچو بزيت قرناد احونا دلو قد مواشو يتقرا يناتو چيل جو چاچون موت بير ردوم بمتوشو چيمي قطرو يتيب اوان ልጆቻቸውን ላኩ የኢትዮጵያ እናቶች ግን ዛሬም ስለህልውናቸው የሚነግራቸው የለም በትግራይ ከቀድሞ ባለስልጣናት እስከ ህፃናት በማሃራና በአፋርም በተመሳሳይ በርካታ ዜጎች የሞቱበትን የርስበርስ ጦርነት ያደረገው የብልጽግናው መንግስት ከፍተኛ ሹማምንቱም ያልተገደሉባቸው የሀገሪቱ መሪዎች አሁንም በሌሎች እንደ አማራና ኦሮሚያ ባሉ ክልሎች እናቶች ያለቁ ወጣቶች የሚያልቁ ዘንድ ጦራቸው ልከው ባርሶ አደረቀ የሚያደርጉት የርስበርስ ጦርነት ቀጥለውበታል ፖለቲከኞች سلطان انديزو وطاتوش مالك اناتوش مالكس بيتوش مفرس حزبوش مفناقل يلباتشو اجربا مرچ عالم عدرق مننسات هاگرن اننا حزبن لكفا دقا يمدارق بمهنو منغست وسان ارمجا لموسد يقددال اندما نتاقس كوديو بغلز لمنغر انفلقالن تقلي منسترو قاي باحر ناو دبنا اسملكتو يادرقوت نگگر تاكتلو يتلاجو ملاشوچي يتسدونو پريزيدنت إسحاقياس أفورقي ملكتنيو چاچون قود قبز كايرو لكو لپريزيدنت السيسي دبدا بيچون عدرسول امباس عدرو دقمو يتيبيا پارلاما بي ارترالي تغورنا تاووجون بر يميل مابراليان ستول تقلي منستر بي احمد بمگنانيا بزوحانو چاچو بكول استلالفوت نگگراچو قاي باحر نكاچال كوني كالخون ملجو چاچن يگديامتو ናችን ነው የሚሉ መልእክቶች የተካተቱበት ነው ይህንን ተከትሎም እንደ ኤርትራ ካሉ ሀገራት በይፋ ምላሽ ባይሰጥም በተለይ ሜሻቤ ዲያስፖራ ኮንፍ በጉዳዩ ላይ አቋሙን ሲያንጸባርቅ ታይቷል ጠቅላይ ሚኒስትሩ በሀገር ውስጥ ከገዛ ዜጎቻቸው ጋር እየተዋጉ ያመጡት ይህ አጀንዳም በብዙሃኑ ዘንድ ተቀባይነት አጥቷል የሚሉ አንድ አስተያየት ሰጭም በኤርትራውያን በኩል ግን ያምባገነናዊው ኢሳያስ አፈወርቅ የደጋፊዎችና ተቋማዎች እንኳን በተመሳሳይ ገጽ ያቆመ ሆናል ይላሉ ይሆነው ሆኖ ያስመረው መንግስት በይፋ አይግለስ ወንጂ እንዲህ ያሉ ጠንካራ ጉዳዮች ላይ እንደመተንፈሻ የሚጠቀምባቸው የጃፓን አምባሳደር ስቴፋኖስ አፈወርቂ ግን ጉዳዩን በተደጋጋሚ ማብራሪያ ሲሰጡበት የኢሳያስ መንግስት አቋምንም ሊያሳውቁበት እየጣሩ ይገኛሉ አምባሳደሩ ከቀናት በፊት የኤርትራ ግዛታዊ አንድነትና ሉዓላዊነት ላይ በፕሮፓጋንዳ የሚቀየር ነገር የለም ብለው ነበር አሁን ደግሞ ሐሰተኛ መረጃን ይዘው ብቅ ያሉ ቢሆንም የጠቅላይ ሚኒስትሩ ንግግር ከ1990ው የኢትዮ ኤርትራው ጦርነት ጅማሮ ጋር አያይዞ ገልጸውታል ግንቦት 1990 የኢትዮጵያ ፓርላማ በኤርትራ ላይ ጦርነት አወጀም ከዛም በኋላ ኤርትራን የባህር በር አልባ ለማድረግ ሁሉንም አይነት አሰቃቂ ድርጊት ፈጸመም ድርጊቱ ግን አልተሳካም ይሄንን የማያውቅ ማን ነው ሲሉ ነው ያሰፈሩት በርግጥ እሳቸው እንዳሉ ሳይሆን ኢትዮጵያ በወቅቱ ወደ ጦርነት የገባቸው ተወራንጅ ወራ እንዳልሆነም የተከፈተባትን ጥቃት ለመመከት እንጂ የኤርትራ ሉዓላዊ ግዛት ለመንጠቅ እንዳልሆነ ቢታወቅም የሰሞነኛው የቀይ ባህር አጀንዳ ባስመረው መንግስት በኩል በትኩረት መታየቱን አመላካች ሆኖ ግን ታይቷል ፕሬዚደንት ኢሳያስ አፈወርቂ ደግሞ ግብጽ በላኳቸው የማነ ገብረአብና ኡስማን ሳላህ በኩል ለፕሬዚደንት አብዱል ፈታህ አልሲሲ ደብዳቤ አድርሰዋል አልሲሲ ለጥረቶች ሁሉ አመሰግናለሁ በጉረቤቶች ያለው ጦርነት እንዲያበቃም ተጨማሪ ጥረት ይደረግ የሚል መልእክት ሰፍሯል ብለዋል የሀገሪቱ ማስተዋቂያ ሚኒስትር ይበንዲ እንዳለ ሰላም ሚኒስትር መንግስት ኢትዮጵያ ቀይ ባህር ላይ ያሏትን ብሔራዊ ስትራቴጂካዊና ኢኮኖሚያዊ ጥቅሞች እንዲያረጋግጥ የሚጠይቅ ረቂቅ ሰነድ ማዘጋጀቱ ተሰምቷል ረቂቅ ሰነዱ ኢትዮጵያ ወደብ ለመገንባትና ለመጠቀም እንደዚሁም በቀይ ባህርና የኤደን ባህረ ሰላጤ ቀጠና መውጫ በር ማግኘት መብት እንዲኖራት እንደሚጠይቅ የሪፖርተር ዘገባ አመላክቷል
የፋኖ ታጣቂዎችና የብልጽግና መንግስት መካከለ ስረኞች ልውውጥ መደረጉ ተነገረ። በአማራ ክልል በተለያዩ አካባቢዎች የሚደረገው ውጊያ ሆነም እንደቀጠለ ነው። በሌላ በኩል የብልጽግና መንግስት በአማራ ክልል ህዝቡ ከኔ ጎን መቆሙን አስመስክሯል ብሏል። ከቅርብ ጊዜ ወዲህ በተለይም ከፋኖ ጋር ግንኙነት አላችሁ በሚል በየከተሞቹ የሚታሰሩ ወጣቶችን ለማስለቀቅ በሚል በፖሊስ ጣቢያዎች ላይ ተኩስ ተከፍቶ ግምጃ ቤቶች ውስጥ የነበሩ ጦር መሳሪያዎች ተወስደዋል። በርካታ ስረኞችም ተለቀዋል። በባህር ዳር 7 አመት በጎንደር 2 ፖሊስ ጣቢያዎች ባምባሰልና ሸዋሮቢት የተከሰቱትም የቅርብ ጊዜዎቹ ናቸው። በተለይም በጎንደር ከተማ የፋኖ ታጣቂዎች በመግባት የፈጸሙትን ጥቃት ተከትሎ የመከላከያ ሰራዊቱ ስረኞችን ከከተማ ፖሊስ ጣቢያዎችና ማቆያዎች በማውጣት ወደ ባህገር ወታደራዊ ማሰልጠኛ ወስዷቸዋል። እንደ መካነ ሰላምና መኮይ ባሉ አካባቢዎች ያሉትም ወደ ኮምቦልቻና ደሴ የማዛወር እንቅስቃሴዎች ታይቷል። በሌሎች የሚያከለሉ አካባቢዎች ተመሳሳይ ተግባራት የተፈጸሙት የፋኖ ታጣቂዎች በተደጋጋሚ የሚያደርሷቸውን ጥቃቶች ስጋት ነው። አሁን ደግሞ የፋኖ ታጣቂዎች የክልሉ የታችኛውና መካከለኛ እርከን የመንግስት ባለስልጣናትን በማገት ተመሳሳይ ጥያቄዎችን ስለማቅረባቸው እየተነገረ ይገኛል። በቅርቡ በደቡብ ወሎ ዞን ወረኢሉ ጃማና ከላላ ወረዳና ከተማ አስተዳደር ኃላፊዎች በፋኖ ታጣቂዎች ተወስደው እንደነበር የሚያስታውሱት ምንጮቹ፣ እነዚህ የብልጽግና ሰዎች በሰሜን ሸዋ የተለያዩ ስፍራዎች ከቆዩ በኋላም 17ቱን መለቀቃቸውን አስረድቷል። እነዚህን ባለስልጣናት ለማስለቀቅ በሚል ወታደር ከከሚሴ አካባቢ ጭምር እንዲገባ ተደርጎ ውጊያ መደረጉን የሚገልጹት ምንጮቹ፣ ከዚህ ጎን ለጎን ደግሞ በአካባቢ ሽማግሌዎች አማካኝነት የማግባባት ስራ ሲከናወን ስለመቆየቱና አሁን የወረዳና ከተማ አስተዳደር ኃላፊዎቹ ስለመለቀቃቸው ተናግረዋል። ከብልጽግናው ሰዎችና ሰራዊቱ አመራሮች ዘንድ የታሰሩ የፋኖ ታጣቂዎችን ለማስለቀቅ ስምምነት መደረሱን ተከትሎ የተወሰደ እርምጃ መሆኑንም አንስቷል። ይሁን እንጂ የተለቀቁ የፋኖ አባላት ቁጥርና ከየት አካባቢ የሚለው ግን በውል አልተረጋገጠም። በተመሳሳይ ከትናንት በስቲያ በደቡብ ጎንደር ዞን ክምር ድንጋይ በፋኖ ታጣቂዎች ተይዘው የነበሩ ከአርባ ያላነሱ የሚሊሻ አባላት ትጥቃቸውን ሰጥተው እንደተለቀቁ የተገኘው መረጃ ያሳያል። የመከላከያ ሰራዊቱ በክልሉ ለሚደረጉ ውጊያዎች የሚሊሻ አባላትን በግንባር ቀደምትነት እንዲሰለፉ ጥቅማ ጥቅም በማቅረብ ጭምር እንዲዘምቱ ቢያደርግም በርካታ ስፍራዎች ላይ ግን የሚሊሻ አባላቱ መጥፋትና ወደ ውጊያ ስፍራዎች ለመሄድ ፈቃደኛ ለመሆን በስፋት እየተንጸባረቀ ነው። በሌላ ዜና በምስራቅ ጎጃም ዞን ማቻከል አማኑኤል ውጊያ መደረጉ የተሰማ ሲሆን ከደጀን አቅጣጫ የመከላከያ ሰራዊቱ አባላትን የጫኑ ተሽከርካሪዎች ወደ ደንበጫ እየተጓዙ ባለበት ወቅት በተፈጸመ የደፈጣ ምክንያት የተቀሰቀሰ ውጊያ ስለመሆኑን የተነገረው። በአዊ ዞን እንጅባራ የነበረው ውጊያ ወደ ውጥረትነት ቢቀየርም እንደ አዲስ ቅዳምና አዛና ባሉ ከተሞች ግን የተኩስ ልውጦች ነበሩ ተብሏል። ባህር ዳር በተለይም ከሰሞነኛው የሰባት አመትና ጭስ አባይ ውጊያ በኋላ አሁንም ስጋቱ እንዳለ የሚገልጹት ነዋሪዎቹ በቀበሌ 14 ልደት አዲስ ቃና ሌሎችም ከባድ መሳሪያዎች ሲጠመዱ ማየታቸውን፣ ከትናንት ጠዋት ጀምሮ ደግሞ ጭስ አባይና ሰባት አመት አካባቢ የነበረው የመከላከያ ሰራዊት አብዛኛው ወደ አዴት ሲጓጓዝ መመልከታቸውን አንስቷል። ባሳለፍነው ሳምንት አጋማሽ በአዴትና በዙሪያ በነበረው ውጊያ በመቶዎች የሚቆጠሩ የሰራዊት አባላት ሳይገደሉ እንዳልቀሩና በፋኖ ታጣቂዎች የተያዙ የሰራዊቱ የቀጠና አስተባባሪዎች ጭምር እንዳሉበት መነገሩን መዘገባችን ይታወሳል። አሁን ከባህር ዳር ዙሪያ የተንቀሳቀሰው ሰራዊቱም ከዚህ ጋር የተያዘ ሊሆን እንደሚችል ተገምቷል። በሰሜን ሸዋ ዞን እንደ ምንጃር ሸንኮራና በረሃት ባሉ ስፍራዎች በአንዳንድ ቦታዎች ላይ ውጊያው ሲቆም፣ በሌሎች ቦታዎች ላይ ደግሞ አሁንም የተኩስ ድምጽ ይሰማል። ክልሉ እንዲህ ባለ የጸጥታ ቀውስ ውስጥ ቢገኝም የብልጽግናው መንግስት ትናንት ያወጣው መግለጫ ደግሞ በአማራ ክልል መረጋጋት ሰፍኗል፣ አንጻራዊ ሰላምም ተገኝቷል፣ የአማራ ህዝብም ከመንግስት ጎን ቆሟል የሚል ሆኗል። አሁን ላይ ክልሉ በአንጻራዊነት በሚባል ደረጃ ወደ ተሟላ ሰላሙ እየተመለሰ ነው የሚገኘው። ማህበረሰብ አሁንም ደግሞ ለሰላም ቅድሚያ ሰጥቶ ከመንግስትና ከጸጥታ ኃይል ጎን መቆሙን እያረጋገጠ ነው የሚገኘው። እንዲህ ያሉ በክልሉ ሰላምና መረጋጋት መጥቷል የሚሉ የብልጽግናው ባለስልጣናት መግለጫዎች ባለፉት 2 ወራት በተደጋጋሚ ቢሰጡም አሁንም በክልሉ ከፍተኛ የጸጥታ ችግር አለ። የብልጽግናው ሹም አሁን ህዝቡ ከኛ ጎን ነው ይበሉ እንጂ አቶ ብናልፍ አንዷለምን ጨምሮም ባለስልጣናትና የመከላከያው አዛዦች ጭምር እየወጋን ያለው የፋኖ ታጣቂ ብቻ ሳይሆን ማህበረሰቡ ጭምር ነው የሚል መግለጫ መስጠታቸው ግን የሚዘነጋ አይደለም። በጉራጌ ዞን የሰዓት እላፊ ታወጀ። አዲስ በተዋቀረው በማዕከላዊ ኢትዮጵያ ክልል ወልቂጤ ከተማና ቀቤና ልዩ ወረዳ መካከል በተከሰተ ግጭት በንጹሃን ላይ ጉዳት መድረሱም ተሰምቷል። ከትናንት በስቲያ ጀምሮ በተከሰከሰው ግጭት በንጹሃን ላይ ጉዳት ደርሷል፣ ቤቶችም ተቃጥሏል ብሏል ነዋሪዎቹ። የፌደራል ፖሊስ አባል መገደሉንና ከ25 በላይ የሚሆኑ ሰላማዊ ዜጎች መጎዳታቸውም ነው የተነገረው። አንድ የዞኑ ባለስልጣን ግጭቱ በቀቤና ልዩ ወረዳና በወልቂጤ ከተማ የወሰን ይገባኛል ጥያቄ ላይ ተመስርቶ የተፈ
የተፈጠረ ነው ብሏል። ይህን ተከትሎም የዞኑ ኮማንድ ፖስት የሳት ላፊ ገደብን እንዲጣል ወሳኔ አሳልፏል ነው የተባለው። በዚህም በተሽከርካሪዎችና በሰዎች እንቅስቃሴ ላይ የሳት ገደብ ተጥሏል። አነስተኛም ሆነ ከፍተኛ የህዝብ አመላላሽ ተሽከርካሪዎች እንደዚሁም ሰዎች ላይ ከ11 ሰዓት ጀምሮም እስከ ጧት 1 ሰዓት ድረስ ነው እንቅስቃሴ ገደብ የተጣለው። እስራኤል ሐማስ ጦርነት ከአንድ ሳምንት በላይ ጊዜን ፈጅቶ አሁንም እንደቀጠለ ነው። አሜሪካ ሁለተኛውን የጦር መሳሪያ ጫኝ አውሮፕላኗን ወደ ምስራቃዊ ሜዲትራኒያን አጓጉዛለች። ነዋሪዎች አሁንም ከጋዛ መውጣታቸውንም ቀጥሏል። በጋዛ እስራኤል እየፈጸመቻቸው ባለው የአየር ድብደባዎች ሳቢያ የተገደሉና የቆሰሉ ዜጎች ቁጥር በድምሩ ከአስር ሺህ በላይ ሆኗል። በእስራኤል የአየር ድብደባ በጋዛ ውስጥ ከ1300 በላይ ህንፃዎችም ወድመዋል። በለንደን፣ አየርላንድ፣ ካናዳ፣ አውስትራሊያና በተለያዩ ዓለም ሀገራት ለፍልስጤማውያን የድጋፍ ሰልፎችም እየተደረጉ ናቸው። የእስራኤል ጦር ደግሞ የምድር የባህርና የአየር ሁሉን አቀፍ ዘመቻውን ገና ጅማሮ ላይ ነው ያለ ሲሆን ይህንንም በቀጣይነት አጠናክሮ እንደሚቀጥል ይፋ አድርጓል። ሩሲያ በበኩሏ የሰብአዊ አገልግሎት በጋዛ እንዲቀርብ የተኩስ አቁም እንዲደረግ በሚል ነገ በሚደረገው የጸጥታው ምክር ቤት አባላት ድምጽ እንዲሰጥበት ጠይቃለች። የቀድሞ የሐማስ መሪና የአሁኑ የቡድኑ የውጭ ጉዳይ ኃላፊ ደግሞ ታጣቂዎቻቸው ባሳለፍነው ሳምንት የፈጸሙት የእስራኤል ወረራ እንዲያበቃ የተደረገ ሙከራ ነው በማለት በዚህም ኩራት እንደሚሰማቸው ተናግሯል። እስራኤል ሰራዊቷ ጠንካራ የማይበገር ነው ስትል ቆይታለች። በጥቂት ሰዓታት ውስጥ ሲሸነፉ ስንመለከት እኛም ተደንቀናል በማለት ባሳለፍነው ሳምንት ሐማስ የፈጸመውን ጥቃትም ጠቅሷል። የእስራኤል ጦር በበኩሉ ያሳለፍነው ሳምንቱን ጥቃት ከመሩት ውስጥ አንዱን ገደልኩ ብሏል። ባለፈው ሳምንት ድንበር ተሻግሮ በእስራኤል ስፍራዎች ላይ የተፈጸመውን ጥቃት መርቷል የተባለው የሐማስ አዛዥ አሊ ቃዲን መገደሉን የእስራኤል አየር ኃይል አስታውቋል። አዛዡ ተገደለ የተባለው ደግሞ በድሮን ጥቃት ነው። አሊ ቃዲ የሐማስ ዋነኛ ኮማንዶ ኃይል ኑሃባ የተባለው ቡድን አዛዥ ሲሆን ባሳለፍነው ሳምንት በተፈጸመው ድንበር ዘለል ጥቃት ውስጥ ተሳታፊ እንደነበርም ተነግሯል። ሰሜን ኮሪያ ከፍተኛ መጠን ያለው የጦር መሳሪያ ለሩሲያ ሰጥታለች ስትል አሜሪካ ከሰሰች። የአሜሪካ ብሔራዊ ደህንነት ምክር ቤት ቃል አቀባይ የሆኑት ጆን ኬርቢ እንዳሉት ከሆነም ሰሜን ኮሪያ በ1000 ኮንቴነሮች የተሞሉ ጦር መሳሪያዎችና ጥይቶችን በቅርብ ሳምንታት ውስጥ ወደ ሩሲያ ልካለች በማለት የፎቶ ማስረጃዎችን ሲያሳዩ ታይተዋል። ከሳምንታት በፊት የሰሜን ኮሪያው መሪ ኪም ጆንግ ኡን ከሩሲያ ጋር ስለሚኖራቸው ወታደራዊ ትብብር ለመነጋገር ሩሲያን ጎብኝተው ነበር። ከዩክሬን ጋር እያደረገችው ባለው ጦርነትም ከፍተኛ መጠን ያለውን መሳሪያን ጥቅም ላይ ያዋለችው ሩሲያም ክምችቷን ለማሟላት የሰሜን ኮሪያን ድጋፍ ልትፈልግ ትችላለች ብለዋል ተንታኞቹም። ሰሜን ኮሪያ ደግሞ ከፍተኛ መጠን ያለው ጥቅም ላይ ሊውል የሚችል የጦር መሳሪያ ክምችት ቢኖራትም የጥሬ ዕቃ እጥረት ስላለባት ብዙውን ለወዳጆቿ አሳልፎ መስጠቷ አጠራጣሪ ነው ሲሉ ያክላሉ። ሩሲያ ከአንድ ዓመት በፊት በዩክሬን ላይ ጦርነት ከከፈተችበት ጊዜ አንስቶ የአሜሪካ መንግስት ባለስልጣናት ሰሜን ኮሪያ ለሩሲያ ጥይቶችን እያቀረበች ነው በማለት በተደጋጋሚ ሲከሱ ቆይቷል። ሩሲያ ከዩክሬን ጋር በገባችበት ጦርነት አሜሪካ በቢሊዮን ዶላሮች የሚገመቱ ዘመናዊ ጦር መሳሪያዎችን ለዩክሬን እያስታጠቀች መሆኗም ይታወቃል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም። ይህ የኢትዮ ፎረም የጎፈንድሚ አካውንት ማስታወቂያ ነው። ጣቢያችን ለአድማጭ ተመልካቾቹ መረጃዎችንና ትንተናዎችን እያቀረበ 4 ዓመታትን ተጉዟል። አሁን ደግሞ የስርጭት አድማሱን ለማስፋት የሰው ኃይሉን ለማብዛትና የቴክኖሎጂ አቅሙን ለማሳደግ እንቅስቃሴ ጀምሯል። በቀጣይም መረጃዎችን በብዛትና በጥራት ለተመልካቾቻችን ለማድረስ የጀመርነውን ስራ ማገዝ ለምትፈልጉ ሁሉ ይህ የጎፈንድሚ አካውንት ተዘጋጅቷል። በመሆኑም የምክንያታዊነት ድምጽ የሆነውን ኢትዮ ፎረምን ለማገዝ ለምትፈልጉ ሁሉ ከዚህ ጥንቅር አስተያየት መስጫ ላይ የጎፈንድሚ አካውንቱን አስቀምጠናል። በኮመንት መስጫው ላይ የተቀመጠውን ሊንክ በመክፈት ድጋፍ ማድረግ እንደምትችሉ ስንገልጽላችሁ ለምታደርጉት አበርክቶ አስቀድመን በማመስገን ነው። ኢትዮ ፎረም የምክንያታዊነት ድምጽ።